እግዚአብሔር ይመስገን ዛሬ እዚህ ቆሜ ያያችሁን የእግዚአብሔር ኃይል ስለአለ ስለረዳኝ ብቻ ነው እግዚአብሔርን እጅግ አድርጌ አመሰግናለሁ እመጣሁት ከአዲስ አበባ ነው ሃይማኖት መልክ አባላለሁ ከጥቅምት 6 ጀምሮ እስከ እሁድ ትናንትና ያለፈው ሳምንት እሁድ ጀምሮ በቁም ደም ይዝም ብሎ እየፈሰኝ ነበረ ምን ደም ነን ፈሰኝ እርጉዝ ነበርኩ ሆስፒታል ካቀማቸው በላይ ነው የሆነው አኪሞቹ ግራ ገባቸው ደም ከየት እንደሚፈስ አያውቁትም ጤና ጣቢያም ካቀማቸው በላይ ሆነ ቢያውን ግራ ገባቸው ደም ከየት እንደሆነ ከዛ ሆስፒታል ካቀም በላይ ሲሆን ደም እየፈሰሰ መቀመጥ አቃተኝ እግል አክም ቤት ሄድኩኝ ሲሄድ እግል አክም ቤት እጢ ያለብሽ ያ እጢ ነው ይሄን የፈጠረው አሉ እነሱ ደግሞ ከእንደገና ተመልሼ ጤና ጣባ ሲሄድ ዘውዲቱ ሆስፒታል መሄድ አለብሽ አሉኝ ዘውዲቱ ሆስፒታል ሄድኩኝ እነሱም ሲሄዱ ምንም ግራ ገባቸው ደም ይፈሰው መንገዱ ምንጩ ጠፋ ማጠኔ ሲታይ ማጠኔ ዝግ ነው ምን ግራ በቃ ዶክተሮች ሁሉም ዶክተር አዩኝ ግራ ተጋቡ የሚሆኑት ጠፋቸው እኔ ደም እየፈሰሰ ነው መቆም አልቻልኩም ራሴን ሰውነቴ ተንቀጠቀጠ ነው ከዛ በኋላ ምንም ሆናል አቃተኝ ሰቅተኝ አርብ ብለት በቃ ምን ጌታ ሆይ ፈልግ ይደለኝ እንደፈለክ ማርግኝ አልኩኝ አርብ ብለት ከሆስፒታል ለሶስት ቀን በጣም ደም ይፈስሻል ይወርዳል እና ሶስት ቀን በኋላ ነይ በጣም እንትን ካለ ነይ በቃ ብለውኝ አሉኝ እሁድ ዕለት መጣው ሳምንት ማለት ነው አልቻልኩም በግድ ነው እዚህ ተንቀጥቅጬ ነው የደረስኩት እዚህ ደረስኩኝ እዚች ጋር ነው የቆምኩትና አንድ አባት እየመሰከሩ ነበረ ልክ እሱን እንኳን ሳየው ፈውስ ይኑረኝ እያሉ እየመሰከሩ ነበረ እዚች ፍለፊት ቁጭ ያልኩት እዚህ አካባቢ ከዛ እየተጸለየ መቆም አቅቶኛል በግድ ነው ቁጭ ያልኩትኝ ደም እየወረደ ነው መቆም አቅቶኛል ሲጸለይም ቁጭ ብዬ ነው ከዛ ምን አለበት ጌታ ሆይ እኔ ምንም አጥያተኛ ብሆንም ጌታ ሆይ ምሕረት ስጠኝና እውነት እንደሳቸው ልክ ሳየው ከኔ ላይ ልዳን ምድንበት መንገድ አልኩኝ እውነትም ልክ እየተጸለየ መጀመሪያ እጸልያለሁ ጨውና ትልረጭሉን መጀመሪያ መጸለይ ያለብኝ አጋንንት መውጣት ያለበት አለ እያለ እየጸለየ ያለ ልክ አላየሁትም እንዲህ ብዬ ቀናስን በር ላይ ነው ቆማል እጋል ቀና ብዬ እንዲህ ሳየው ብቻ መቆም አቃተኝና ወንበሬ ላይ ቁጭ አልኩ ከዛ በኋላ ራሴን አላቆም እዚህ ጋር ነው ራሴን ያገኘሁት እዚህ ራሴን አገኘሁት ተጸለየልኝ ከዛ አሁንም ተመልሼ እዛ ቁጭ ብዬ ውሃ እየተረጨ ነበረ ያ ውሃ ሲረጭም እንደ ሰው ማጋፋት አቅሙ የለኝም ዝም ብዬ ነው ቁጭ ያልኩት ቁጭ ባልኩበት እዛው ባለሁበት ውሃ በሚሰማኝ ወገቤ እንዳለ ውሃ እኔ ላይ ደረሰ ከዛ ምንም ደምንም ብየቻልኩት እንደዛ ሆኖ ትንሽ ወዳውን የሆነ ነገር ከላይ ላይ ብድግ አለ እዚህ ጋም ያው ተጸልዮልኝ ወድቄያለሁ መንፈሱ ምንም እንትን ባይል ለቆይ ነው የሄደው ወዳው እዛ ጋር ቁጭ አልኩኝ የሄደ ዛውን አሁንም እንደዛው እየተጸለየ ያለ ባጭሩ ላድርገው ብዬ ነው ጨው እየተወረወረ ነበረ አሁንም ከሰዎቹ ጋር መጋፋት አቅሙ የለኝም እዚህ እንትና ካሜራ መቅረጫዋ ጋር ጨው የወደቀ ጨው ነበረ አነሳውና ቻይላንድ ነው ያስኳት ሃይላንዷ ላይ ለቅም ያረኩና ጌታ ወይ እቺ ፈውስ ትሁነኝ በዚች ፈውሰኝ እኔ ካቅም በላይ ሆኗል ሁሉም ነገር ምን አቅቶኛል ብዬ ውሃው ጨመርኩት ከዚህ ጋር ቆሜ ጨው እየተወረወረ ያ ጨው መጥቶ እጄ ላይ ነው ቁጭ ያለው ሃሌሉያ ጨው መጥቶ እጄ ላይ ሰው ያው ሁሉ ይገፋል እኔ ግን እዛች እንትኗ ጋር ነኝ ቆምኩት ጨው እጄ ላይ ነው ቁጭ ያለች ሊመታ ያችን ጨው ወሰድኩና ጨዋን አሁንም ጨምሬ ጨውን በጥብጬ ጠጣሁኝ ከዛ ሽንት ቤት ገብቼ ወደዚህ ቀየርኩና ሄድኩኝ ሲሄድ ቤቴ ደም የለም ቆሟል ደም ቆሟል ክብር ለጌታ ለኢየሱስ ተነሱ ቁሙና እልልታ ጭብጨባ አምጡ
እንግዲ ዶክተሮች እዚህ አሉ አስፈላጊ ከሆነ እንጠይቃለ እንዴት ሊሆን ይችላል how could it happen እንዴት ሊሆን ይችላል ይሄንን የሚያርገው የእግዚአብሔር ጣት ነው አሜን ተመልከቱ በኢትዮጵያ ምድር ትልቅ የሚባል ዘውዲቱ ሆስፒታል እት ነው ከየት ነው ከየት ነው የሚፈሰው ግራም ያጋባውን ራሱ ግራ ያጋባዋል ኢየሱስ ለጌታ ለኢየሱስ ክርስቶስ ብቻ እናንተ ክብርና ልልታ አምጡ ኢየሱስ ይባረክ አሜን እቴ አንድ ጥያቄ ልጠይቅሽ አፈሳሰሱ በየቀኑ ነው እንዴት ነበር ታቅሚ በላይ ነው የሚፈሰው ደሙ በጣም ይፈሳል ደምጥ ይፈሳል አኪሞቹ ማጠኔ ሲገቡ ማጠኔ ዝግ ነው በየቀኑ ነው ግን እንደዚህ የሚሆነው እንትም ማለት ይጀምራል ጥቅምት 6 ጀምሮ ነው እሺ ከዛ አኪሞቹ እኔ ሄድኩት ክትትል ለማድረግ ነው ሄድኩት ከዛ ሄድኩኝ ሳይ በቃ ደሙ ፈሰሰ ከቅዳሜ ለሊት ከ8 ሰዓት ጀምሮ ነው አኪሞቹ ይታዩ ይቷል አንዳንድ ሰዎች ላይ ያለ ነው ነው የሚለው ከዛ አንዱ አኪም አሁን እንደዛ ፍሳምንት ሆነ ከእንደገና ሲሄድ አሁን አንደኛው አኪም እንደምንድነው እቺ ልጅ እስከምትሞት ነው እንደምትጠብቁት ነው ዘውዲቱ ሲሄድ ዶክተሮቹ ሁሉ መስበሻል የተባለው ዶክተር ሁሉ አየኝ በቃ አስሩ መጥቶ ሰውነቴን ነው የሚለው ግን አገባቸው ደሙ ይፈሳል ከየት እንደሚመጣ ምንጭ አይታወቅም እጥዩ ነው እንዳነ ልጥያ እንደዛ አይሆንም አሉ ማጠኔ ግድግዳ የምን ብዙ ነገር አሉ ስፔሻል ዶክተሮቹ ራሱ እንዲተው ይቆመው ይወያያሉ እቺ ልጅ ምን እናርጋት ከዛ ባንደኛው ልጅ በቃ ለምን ውስጥ ያለውን ጽንስ እንዲጣፋ እናርገውና ከዛ በቃ ኦፕራሲዮን እናርጋት ይላል ሲል አንደኛው አይሆንም ቆይ እንጠብቅ ትንሽ ጊዜ እንያት እቺ ልጅ ቆይ መቸኮል የለብንም አለ ከዛ አሁንም ተመልሼ አርብለት በቃ ያቃተኝ ቤቴ ትንሽ ውስጥ ቀን ይወርዳል ሲወርድ ትመጫለሻሉኝ እኔ ምንም ካቅም ይበላይ ሁድ ለቅዳሜ ለት ቤቴ እንደምንም ብዬ ዋልኩኝ ለ15 ቀን ያህል ስራ ማርሰራውን ቤት ነኝ ያለሁት ከዛ ሁድ ለት ምንም አልችልም ጌታ ሆይ አልኩኝ ቤቴ ተኘቼ ማለት ነው አቅም ዝጠኝና እዛ ቦታ ሄጄ እግሩ እዛ ደጅ ከረገጥኩ እንኳን ይፈውሰኛል ጌታ ሆይ ብዬ እንደምንም እዚህ ከዚች እዚች የመምጣት እንኳን ባጃጅ በአምሳ ብር ነው እዚያ መጣ የሚገርማችሁ ነገር ከዚች አውቶቢስ ተራጋ በእሷ ጋር መጣው እዚህ መጣው ከመጣው በኋላ የተጸለየው ያቺ ጫው እንትን ያለችልኝ ለጌታ ለኢየሱስ ክርስቶስ ክብር ስጡ እጆቻችሁን ዘርጎ ዛሬ በሉ ቅጽበታዊ የሆነ ፈውስ አሜን ለኔም ይሆናል አሜን ጌታ በሉ ታድጎሻል ለዘላለም አሜን ነጻነሽ አሜን እግዚአብሔር ይባርክሽ በኢየሱስ ስም ጽንሱ ማይጨነግፍም እግዚአብሔር አምላክ ትወልጃለሽ ጌታ ይረዳሻል ለጌታ አልልታ ጨብጨባ እየሰጣችሁ በሰላም እጂ ተባረክ ይሄቴ እግዚአብሔር ይባርክሽ እያጨበጨባችሁ ሸኙ ጌታ ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።